ከፍተኛ ወጪ የወጣባቸው አምስት የዝነኛ ሰዎች ሰርግ። የሰው ልጅ በህይወቱ እንዲኖረው ከሚመኘውና ከሚጸልይለት ትልቅ የፈጣሪ ስጦታዎች አንዱ ትዳር ነው። አንዳንዶች ሲገልጹት ትዳር ሲሳካ ገነት ካልሆነ ደግሞ ገሃነም ነው እስኪባልለት ድረስ እጅግ ትኩረት የሚሰጠው ጉዳይ ሲሆን፣ እኛም በዛሬው ዕለት ይህንን የህይወታችሁን ውዱን የሰርግ ቀን ከፍተኛ ወጪ በማውጣት ያሰናዱ አምስት አርቲስቶችን እናስቀኛችኋለን። ለዚህ ምርጥ ቤተሰብ አዲስ ከሆኑ አሁኑኑ ሰብስክራይብ በማድረግ ቤተሰብ እንዲሆኑ እየጠየቅን ቪዲዮውን ላይክ በማድረግ እንድትጀምሩ ተጋብዘን፣ ይህ የሀበሻ መርጥ አምስት ነው። አምስተኛ አርቲስት ፍሬያት የማነ። ፍሬያት የማነ ለመጀመሪያ ጊዜ ወደ ቴሌቪዥን መስኮት ብቅ ያለችው እንደ ኢትዮጵያና አቆጣጥር በ1995 ዓመተ ምህረት አካባቢ በተለቀቀው የጆኒ ራጋ የሙዚቃ ክሊፕ ሲሆን፣ አሁን ላይ ግን ሙሉ ለሙሉ በሚባል ደረጃ ከሚዲያ የራቀች የምን ወዳት የፊልም ተዋናይት ነች። ከመጀመሪያ የሙዚቃ ክሊፕ ስራዋ በኋላ ወደ ፊልም ኢንዱስትሪው ለመግባት ደጋግማ ብትሞክርም በወቅቱ የነበረው ሁኔታ ተዋናይ ለመሆን ቀላል አልሆነላትም ነበር። ስለዚህ ሁሉንም ነገር እርግፍ አድርጋ ትታ ትምህርቷ ላይ እንዲሁም በንግዱ ዓለም ውስጥ ራሷን ብትከትም ልቧ ውስጥ የተዳፈነው የስነ ጥበብ ፍላጎት ግን ሊጠፋ አልቻለም። ታዲያ በአንድ ድንገተኛ አጋጣሚ አንድ የትወና እድል መጣላት። ይህም ጉደኛ ነች የተሰኘው ፊልም ከሀገራችን ባህል ወጣ ባለመልኩ እንድትተውን የሚጋብዝ ስክሪፕት ነበር። እርሷም ስክሪፕቱን አንብባ ለማንገራገር ብትሞክርም ወደ ትወነው ዓለም ለመግባት ከዚህ የተሻለ ሌላ አማራጭ አልነበራትም። እናም ፊልሙን በድፍረት ተወነችው። የፊልም ለእይታ እንደበቃ ግን ገሚሱ ውበቷን ሲያደንቅ፣ ገሚሱ ግን በአለባበሷ ይተቻት ጀመር። ታዲያ በዚህ ምክንያት መነጋገሪያ መሆኗ የዝናውን ማማ ሰተት ብላ እንድትረግጥ ምክንያት የሆናት ሲሆን፣ ከዚያ በኋላ ይህንን እውቅናዋን በመጠቀም እጅግ ተወዳጅነትን ያተረፉላትን ስራዎች መስራት ጀመረች። ከነዚያ ስራዎችም መሃል ድርማግ የተሰኘው የሀገር ልብስ መሸጫ ሱቅ ሲሆን፣ በዚህም በራሷ ጥረት ሚሊዮነር ለመሆን በቅታለች። ታዲያ የህይወት ሲቃናላት የትዳር ፍላጎቷን ለማሟላት ከአመት በፊት ድንገት ልታገባ እንደሆነ ገለጸች እና ወዳጆቿን አጃይብ አሰኘች። በወቅቱ ሰዎችን እጅግ ሲያነጋግር የነበረው ግን የአርቲስቷ መሞሸር ብቻ አልነበረም፣ ይልቁንስ ለሰርጓ የመደበችው ወጪ ጭምር እንጂ። ዝነኛዋ በወቅቱ በነበረው የአርቲስቶች ሰርግ ደረጃ ሪከርድ ነው የተባለለትን ሰርግ ደግሳ ብትሞሽርም ትዳሩ ግን ሊዘልቅ አልቻለም። ባገባች በጣም በአጭር ጊዜያት ውስጥ ፍቺ ብትፈጽምም ለሰርጋቸው ከፍተኛ ወጪን ካወጡ ዝነኞች ተርታ አምስተኛውን ስፍራ ሰጠናት። አራተኛ አርቲስት መሰረት መብራቴ። ተወልዳ ያደገችው በአዲስ አበባ ልዩ ስሙ ግቢ ገብርኤል ተብሎ በሚጠራው ስፍራ ነበር። ከወላጅ እናትና አባቷ ጋር በፍቅር ያደገችው ዝነኛዋ አንድ ወንድምና ሁለት ታናናሽ እህቶች አሏት። ዝነኛዋ ውበትና ደም ግባት የፈሰሰላት ሞቃት የሆነ ልብን የታደለች እጅግ ተወዳጅ ተዋናይት መሆኗ ብዙዎችን ያስማማል። የመጀመሪያ ጊዜ ለትወና መድረክ ላይ የወጣችው በቤተ ክርስቲያን ውስጥ መንፈሳዊ ቲያትር ለመስራት እንደነበረ ግለ ታሪኳ ያስረዳል። የዛ የመጀመሪያ የመድረክ ስራዋ ስያሜ የልብ እሳት ይሰኛል። ታዲያ በመንፈሳዊ መድረክ የተጀመረው የዝነኛዋ የጥበብ መንገድ በስራዎቿ በርካታ ሽልማቶችን ያገኘችውን መሰረት መብራቴን ፈጥሮ አስመለከተን። በገመና ድራማ ምርጥ ተዋናይት ዘርፍ ያሳካችው ክብር ለሷ ትልቅ ቦታ እንዳለው ራሷ ዝነኛዋ ትናገራለች። መሰረት መብራቴ በጠቅላላው 12 የቴሌቪዥን ድራማዎችን፣ ከ250 በላይ ማስታወቂያዎችንና ከ15 በላይ ፊልምና ቲያትሮችን መስራት የቻለች ድንቅና ጀግና ሴት ተዋናይትና ሁለገብ የኪነ ጥበብ ሰው ነች። ታዲያ ዝነኛዋ አርፍደው ሶስት ጉልቻ ከቀለሱት ጎራ ትሰለፋለች።
አብዛኛውን ጊዜዋን በስራና በሌሎች በጎ ምግባራት ላይ ስታሳልፍ የነበረችው ተወዳጇ ተዋናይት መሰረት መብራቴ በኛው አቆጣጠር 2010 ላይ አቶ ዘውዱ ሽባባው ከተሰኘ ቢሊየነር ግለሰብ ጋር ትዳር እንደመሰረተች ይታወቃል። በወቅቱ አነጋጋሪ ከነበሩት ሰርጎች መሃል አንዱ የነበረው ይሄው የመሲ ሰርግ አነጋጋሪ ካደረጉት ጉዳዮች መሃል ዋንኛው ደግሞ የፈሰሰበት ወጪ ነበር። ዝነኛዋ ለሰርጋቸው በርካታ ብሮች ካፈሰሱት እንስቶች መሃል አንዷ በመሆኗ በዝርዝራችን ላይ አምስተኛውን ስፍራ ሰጠናት። ሶስተኛ አርቲስት መቅደስ ጸጋዬ። እንደ ኢትዮጵያን አቆጣጠር በ1975 ዓመተ ምህረት የተወለደችው አርቲስት መቅደስ ጸጋዬ ከዚህ ቀደም ብዙ የሚባሉ የሞዴሊንግ ስራዎችን ብትሰራም ከህዝብ ጋር ያስተዋወቃት ግን በኢቢኤስ ቴሌቪዥን ሲተላለፍ የቆየው ሞጋቾች የተሰኘው የቴሌቪዥን ድራማ ነበር። ታዲያ እርሷም ወደ ትዳር ለመግባት ዝናውን እየጠበቀች ያለ እስኪመስለን ድረስ ልክ የዝናውን ዓለም እንደተቆናጠጠች በ30ዎቹ አጋማሽ እድሜ አካባቢ ትዳር ልትይዝ እንደሆነ ተወራ። ሰሚውም ትዳር ለሚወዱት ሁሉ የሚመኙት መልካም ነገር ነውና እሰይ አለ። ሰርጉንም በጉጉት ጠበቀ። እርሷም ሰርግ በህይወት ውስጥ አንዴ የሚከሰት ምርጥ ገጠመኝ ነው በሚል በሚሊዮኖች የሚቆጠር የኢትዮጵያ ብር ፈሰስ በማድረግና ወዳጅ ዘመዶቿንና ታዋቂ አርቲስቶችን ሁሉ በገፍ በመጥራት ድል ባለ ሰርግ ድግስ ተሞሸረች። ታዲያ እንዳለመታደል ሆኖ የሰርጓን ወሬ ሰምተን ሳንጨርሰው የፍቺ ጭምጭምታዎች መውጣት ጀመሩ። ሚዲያዎቹም ያንን ሚሊዮን ብሮች የፈሰሰበት የሰርግ ወሬ ተወት አድርገው ፍቺውን በሰፊው መዘገብ ጀመሩ። እኛ ግን ትውልድ ቢረሳውም አንረሳውም እና ለሰርጋቸው ከፍተኛ መጠን ያለው ብር ካፈሰሱ ዝነኞች ጎራ ሶስተኛውን ስፍራ ሰጠናት። ሁለተኛ አርቲስት ሜላት ነብዩ። የልጅነት ዘመኗ አብዛኛውን በቤተክርስቲያን ውስጥ ያሳለፈችው ሜላት ነብዩ የመጀመሪያ የቀለም ትምህርቷን ትቆጥር ዘንድ አዲስ አበባ አንደኛ ደረጃ ትምህርት ቤት እንደገባች ግለ ታሪኳ ያስረዳል። ለሁለተኛ ደረጃ ትምህርት ደግሞ መድኃኔዓለም ትምህርት ቤት፣ ለከፍተኛ ደረጃ ትምህርቷ ሪፍት ቫሊ ኮሌጅ ገብታ ዲግሪዋን ይዛለች። ተወዳጇ ተዋናይት ሜላት ነብዩ የመጀመሪያ የማስታወቂያ ስራዋን የሰራችው ገና የ16 ዓመት ልጅ ሳለች ነበር። ታዲያ ሜላት ነብዩ በፍቅር ህይወት ብዙ ውጣ ውረድን ያሳለፈችው አርቲስቷ ከመጀመሪያ ግንኙነቷ አንዲት ሴትን ማፍራት ስትችል ከሁለተኛ ግንኙነቷ ደግሞ ቻይና ቀና ልቧን ለዓለም አሳይታለች። ታዲያ በመስከረም አንድ ድንቅ በሆነ የሰርግ ዝግጅት የተሞሸረች ሲሆን ይህም አነጋጋሪ ሰርግ የሳምንቱ አስደናቂ ክስተት ሆኖ አልፏል። ኑሮውን በባህር ማዶ ያደረገው ሙሽራው ለሜላት ምንስ ቢደረግ ያለ ይመስል በሰርጓ ዕለት በደስታ ብዛት እስክታነባ ድረስ ሀገር ምድሩን ጉድ ያሰኘ ሰርግ በብዙ ሚሊዮን ብሮች ደግሶ አግብቷታል። እኛም ለሰርጉ የወጣውን ብር ታሳቢ በማድረግ በዝርዝራችን ላይ ሁለተኛውን ስፍራ ሰጠናት። አንደኛ ጋዜጠኛ ሰይፉ ፋንታሁን። ለበርካታ ዓመታት በሸገር ኤፍኤም ውስጥ ስራዎችን ሲያቀርብ ቆይቶ በድንገት የራሱን የሬዲዮ ድርጅት ሲያቋቁም ብዙዎች አልተደነቁም። ምክንያቱም የበዛ ሀብቱን በቁጥር ባያውቁትም ብዙዎቹ ባለጸጋነቱ እርግጠኞች ነበሩ። ጋዜጠኛው በእነዚህ ሁሉ ጊዜያት አጀንዳ የሆኑ ጉዳዮችን ከማቅረብ በተጨማሪ እሱ ራሱ አጀንዳ ፈጣሪ እስከ መሆን የደረሰ ተጽዕኖም በተለይም በቴሌቪዥንና በሬዲዮ ማሳረፍ የቻለ ሰው ነው። ነገር ግን ከዛም በብዙ እጥፍ የላቀ ምናልባትም በመዲናይቱ አዲስ አበባ ካሉ 50 ሚሊዮነሮች ተርታ ስሙ የሚቀመጥ ሰው ነው። ታዲያ ጋዜጠኛ ሰይፉ ሰርጉን ለማሰናዳት በዝግጅት ላይ ሳለ አንድ ክስተት ይፈጠራል። ሼሁ ሰርጉን ለመደገስ ቃል መግባታቸው ይሰማል። ምንም እንኳን ሰይፉ አስቀድሞ ለሰርጉ ያሰናዳውን ሚሊዮን ገንዘብ ለአንድ በጎ አድራጎት ድርጅት ሙሉ ለሙሉ ቢያውለውም ቢሊዮነሩ ግን የሰይፉን ሰርግ ተንተርሰው በሀገራችን የሰርግ ታሪክ ትልቁን ብር ማፍሰሳቸውን በወቅቱ ብዙዎች ተቀባብለውታል። ምክንያቱም ጉዳዩ በቀላሉ የሚታለፍ ሆኖ አልነበረም። ሰርግ ከመደገስና ሙሉ ወጪውን ከመሸፈንም አልፎ ሼሁ በሰርጉ ስነ ስርዓት ላይ ተገኝተው እንደ ልጅ ሲጨፍሩና ሲደሰቱም ተስተውሏል። ለምን? እስካሁን ያልተፈታ ጉዳይ ነው። ውድ የሀበሻ ምርጥ አምስት ቤተሰቦች፣ ለዛሬ ያሰናዳንላችሁ ትዳራቸው በአጭር የተቋጨባቸው አምስት ኢትዮጵያዊ ዝነኞችን
ይህን ያህል ካየን በሌላ ጊዜ እንዲቀርብላችሁ የምትፈልጉትን ማንኛውንም አርቲስት ወይም ተጽዕኖ ፈጣሪ ሰው ከታች በኮሜንት ሳጥን ውስጥ በማስቀመጥ አስተያየታችሁን አጋሩን። በተረፈ ይህን ቪዲዮ ላይክ በማድረግ እንዲሁም ቻናሉን ሰብስክራይብ በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ቸር ያገናኘን። Fill your like a pill, pill, pill to get my fill.